سبع تترارو جيكبوات يكرس كتما زتايمتو متر كتر كابي اللو يابيات منغستاتو كتر سبع تشيكاري متر مريت لعرفوان يأتيجي من تبوان بيت منغست تواب ازي بيت منغست وسطونا ود 16 عامت دستالج بالو ولت فوق يتيجي من تواب بيت منغست بيت منغست سرالا اربع عينت انچت ني تتقمو يزغبا يويرا يغماردا يدنبك انچ የጌምን ተዋብን ቤተ መንግስት የተለየ የሚያደርገው የህንፃው ላይ ቅርሶቹና የመስቀል ምልክቶቹ ናቸው። የጌምን ተዋብ የግብራ አዳራሽ ነው። ይህ የግብራ አዳራሽ የሽናው አዳራሽ በመባል ይታወቃል። ገዝፎ ከስማቸው የሚቆራኘው በጣና ሐይቅ ላይ ይገኛል። ጎንደር ከ375 ዓመታት በላይ የከተማነትን ታሪክ ተጎናጽፋ ይኖረች መናገሻ የታሪክ ሊቃውንት የአፍሪካ ካሚሎት ይሏታል። የስልጣኔ የጥበብ የኪነ ህንፃና የመንፈሳዊ ሴቶች መናገሻ ናት። የጎንደር ተከታታይ ነገስታት አንድ ቅጥር የየራሳቸውን አሻራ ያኖሩበት ፋሲል ግቢ سبع تتراروچ يكبوات يقرص كتما ዓለም በቅርስነት የመዘገባቸው የጎንደር አብያተ መንግስታት ግብረ ህንፃዎች አንድ ቅጥር በተሰበሰቡበት መካነ ቅርስ የየዘመኑ የታሪክ ማስታወሻ ተቀምጧል። ጎንደር ዛሬም ድረስ ሕያው ሆኖ የሚኖር የሚዳሰስም የማይዳሰስም ቅርስ መናገሻ ናት። የባህል እሴት መዲና ታሪክ ስሟ የገነነው የቀደመችው አመናገሻ በቅርሶቹ አጊጣለች። ናቱዋ ጎንደር አሽሙ ጎንደር አራራራ ጎንደር ተንፋሽዋ ጎንደር እዚህ ታላቅ መካነ ቅርስ ቅጥር ገናና ነገስታት የማይሞት ታሪክ አኑሮ አልፈዋል። ከነኛ መካከል ዝነኛዋ ንግስት አንዷ ናቸው። ጎንደር የክብራቸውን አሻራ የቀለማቸውን ውበት ጠብቃ ኖራለች።
እዚህ ታላቅ ንግስት ያኖሩትን አሻራ ፈልጋ ወደ ዓለም ቅርሱ ቅጥር መጣን። የቅጥሩ የኪነ ህንጻ ታሪክ ከዚህ ያጼ ፋሲል ግዙፍ ቤተ መንግስት ይጀምራል። ታሪካችን ሆኖ የቀረ ድንቅ አሻራ ያኖሩ ባለ ታሪክ ንግስት ምን ሰሩ ብለን ፍለጋ ላይ ነን። ዮሐንስ አንደኛ፣ ኢያሱ ቀዳማዊ፣ ተክለ ሃይማኖት አንደኛ፣ ቴዎፍሎስ፣ ዮስጦስ፣ ዳዊት ሶስተኛ፣ በካፋ ኢያሱ ያለ እቴጌ ምንትዋብ ጋር የሚደርሰው ታሪክ በየራሱ የዘመን አሻራ በክብር ተቀምጦበታል። አስደናቂዎቹ አብያተ መንግስታት የየራሳቸው ያስራር ጥበብና ውበት ታትሞባቸዋል። ይህ ዓለም የኔ ያለው የዓለም ቅርስ ነው። ዘጠኝ መቶ ሜትር ቅጥር ካብ ያለው የአብያተ መንግስታቱ ቅጥር 7000 ካሬ ሜትር መሬት ላይ አርፏል። 12 በሮች አሉት። 3 አብያተ ክርስቲያናት፣ 6 ቤተ መንግስቶች፣ ቤተ መዛግብት፣ የአንበሳ ቤት፣ የእንፋሎት መታጠቢያና የፈረስ ማቆሚያዎችን የመሳሰሉ ግንባታዎች ይገኙበታል። ከነኛ አንዱ የእቴጌ ምንትዋብ ውብ ቤተ መንግስት ነው። እቴጌ ምንትዋብ ቋረኛ ናቸው። አባታቸው ቋረኛው ደጃች መንበሩ ሲሆኑ ከአጼ በካፋም የተገናኙት ቋራ ነው። በካፋ የቀደመች ባለቤታቸው አዋልደ ንግሥት በድንገት በመሞታቸው ለአደን ወደ ቋራ በወረዱበት ወቅት የተመለከቷቸውን እቴጌ ምንትዋብ ሚስት አድርገው አገቡ። የቋራና የጎንደር ቤተ መንግሥት ዋነኛ ማሰሪያ ገመዱ ቋረኛዋ ቆንጆ እቴጌ ምንትዋብ ሆኑ። የብርሃን ሰገድ ኢያሱ እናትና ሞግዚት የአጼ ባካፋ ባለቤት እዚህ መካነ ቅርስ የራሳቸውን አሻራ ኑረዋል። በፋሲል ግንብ አጠገብ የሚገኘውና እንኮዬ መስክ የሚባለው ቦታ በእናታቸው ስም የተሰየመ ነው። ልዕልት እንኳዬ ልጃቸውን ብለው ሲመጡ ከነተከታዮቻቸው ድንኳናቸውን ጥለው የሚያርፉበት ሰፊ ቦታ እንኳዬ መስክ ተባለ። ነገሥታቱ የየራሳቸውን ዘመን አድምቀው የኖሩባቸው ግብረ ሕንፃዎች በየስማቸው የሚጠሩ ማስታወሻዎቻቸው ሆነዋል። እቴጌ ምንትዋብ ባለቤት በተለምዶ ፋሲል ግቢ በሚባለው የአብያተ መንግሥታቱ ግብረ ሕንፃ አሻራቸውን ካኖሩት መካከል ይጠቀሳሉ። መሲ ሰገድ ባካፋ ከ1713 እስከ 1723 ባለው ጊዜ ንጉሥ ሆነው በዚህ ቅጥር በዚህ ቤተ መንግሥት የኖሩ ናቸው። እቴጌ ምንትዋብ ወደ አብያተ መንግሥታቱ ቅጥር ግቢ የአጼ ባካፋ ባለቤት ሆነው ሲመጡ የተቀበላቸው ውብ ቤተ መንግሥት ባለ ፈረስ ማቆሚያ ነበር። የጎንደር ኪነ ሕንፃ እንደ አንበሳ ቤት የመሳሰሉ ሕንፃዎች አሉት።
የአጼ ባካፋ የፈረስ ማቆሚያ ህንፃ ዛሬ ድረስ መነጋገሪያ የሆነ ሐሳብ ያዘ የተለየ ግንባታ ነው። ለአስር ዓመታት የነገሱት የእቴጌ ምንትዋ ባለቤት መሲሰገድ ባካፋ ዓለም በቅርስነት ከመዘገባቸው ኪነ ህንፃዎች አንዱ የሆነውን እዚህ አኑረዋል። ቀደምት የታሪክ አሻራዎቹ ዛሬም ብዙ ዘመን ወደ ኋላ መልሰው ወርቃማውን የጎንደር ዘመን እንደ መስታወት ያሳያሉ። የሐሌታ ውሃ ቅርጽ ያለው የአጼ ባካፋ ቤተ መንግሥት የጎንደርን ማዕከላዊ ክፍል በሚያሳይ ቦታ ተገንብቷል። እልፍኝ አዳራሹና ፈረስ ማቆሚያው ትይዩ ቆመዋል። እቴጌ ምንትዋብ የንጉሥ ሚስት ሆነው ያገቡበትና አሻራቸው ያረፈበት አንዱ መካነ ቅርስ ይህ ኪነ ሕንፃ ነው። የግብረ ሕንፃው ግንባታዎች እንደ ነገሥታቱ አንዱ ከአንዱ የማይመሳሰሉ በየራሳቸው የሚገለጹ ናቸው። እቴጌ ምንትዋብ ተድረው ተኩለው የገቡበት እንደ ንግሥት ዝናቸው የገነነበት ይህ የአጼ ባካፋ ቤተ መንግሥት የምንትዋብ ታሪክ አብሮ ይነሳበታል። የነገሥታቱ የታሪክ ማስታወሻዎች በአንድ ቅጥር በሰለጠነ የግንባታ ጥበብ የየራሳቸው ዘመን ማስታወሻዎች ሆነው ቆመዋል። ከእነኚህ የታሪክ ምስክሮች መካከል የእቴጌ ምንትዋብ ማስታወሻዎችን ለማሰስ መጥተናል። የአጼ ባካፋ ቤተ መንግሥት እልፍኝ አዳራሽ ባለ 10 መስኮቶችና ባለ 4 በር ነው። የግብር አዳራሹ 50 ሜትር ገደማ ርዝመት አለው። የጎን ስፋቱ 8 ሜትር ገደማ ይደርሳል። እቴጌ ምንትዋብ በንግሥትነት ዘመናቸው ወደ ጎንደር የነገሥታቱ ቅጥር ሲገቡ የዚህ እልፍኝ እመቤት ነበሩ። በዚህ የጎንደር አብያተ መንግሥታት ቅጥር በርካታ እቴጌዎች ነበሩ። ከየነገሥታቱ ሚስቶች ግን እንደ እቴጌ ምንትዋብ የገነን አልነበረም። የአጼ ባካፋ ቤተ መንግሥት በስተ ሰሜን በኩል 2 አነስተኛ ክፍሎች አሉት። አጼ ባካፋና እቴጌ ምንትዋብ የሚቆዩባቸው ማረፊያዎች ናቸው። የፈረስ ማቆሚያው ባለ 9 በሮች ሲሆን የንጉሠ ነገሥቱ ፈረሶች መቆሚያ በስተቀኝ በኩል ይገኛል። በዚህ ቤተ መንግሥት ውስጥ የጀመረው የእቴጌ ምንትዋብ ታሪክ ለዓለም ቅርስነት በበቁት ግንባታዎች ግዙፍ አሻራቸውን ያኖሩ ለመባል የሕይወት ምዕራፋቸው ቀጠለ። ስለ እቴጌ ምንትዋብ እያሰብኩ ነው። አጼ ባካፋ ብዙ ዘመን አልኖሩም። የሚሳሱለትን ልጃቸውን ጉርምስናም አልተመለከቱም። ከዚያ በኋላ የነገሥታቱ ቅጥር ግቢ አውራ
እቴጌይቱ ሆኑ። ምንትዋብ ከጎንደር ዘመን ታሪክ ጋር አብሮ የሚነሳ ገናና ስም ሆነ። ጎንደር ከእቴጌ ምንትዋብ ላትነጠል ተገለጠች። ይህንን ፍለጋ ቀጥለናል። ከጼባ ካፋ ሞት በኋላ ልጃቸው ብርሃን ሰገድ እያሱ በስምንት ዓመቱ እናቱን እቴጌ ምንትዋብን ሞግዚት አድርጎ ነገሰ። እቴጌ ምንትዋብ ሞግዚትም ንግሥትም ሆነው በታላቁ ግቢ ስማቸው ናኘ። የንግሥታቱን ቅጥር እንዳሻቸው ሆኑበት። በዚያ ተከታታይ ንግሥታት የየራሳቸውን አሻራ ባኖሩበት ግቢ በአጼ ባካፋ ቤተ መንግሥት የኖሩት እቴጌ የራሳቸውን ሌላ መጠሪያ ያስገነቡ። ዛሬ ምንትዋብ በሚል ስም የሚጠራው የተዋበው የአጼ ፋሲል ግቢ ድንቅ ሕንፃ በግሩም ሁኔታ ታነጸ። የእቴጌ ምንትዋብ ቤተ መንግሥት ምንትዋብ እዚህ ቤተ መንግሥት ውስጥ ሆና ወደ 16 ዓመት ገዝታለች። ከዛ በኋላ ግን ልጇ እያደገ ሲመጣ ማለትም ቋረኛው እያሱ እዚህ ቤተ መንግሥት ውስጥ ይኖሩ የነበሩ የስርወ መንግሥቱ የሚቆጣጠሩት ፓላዝ ኦፊሻሎች እዚህ ግቢ ውስጥ እንድትወጣ አስገድዷል። ብርሃነ ሞገሳ በሚለው ስማቸው የሚታወቁት እቴጌ ምንትዋብ ከጎንደር ነገሥታት ሚስቶች የራስን አሻራ በማኖር ገናናዋ ናቸው። በዚህ ታላቅ ቅጥር አንዱ ታላቅ ቅርስ የእቴጌ ምንትዋብ ቤተ መንግሥት ሆነ። ባለ ሁለት ፎቁ የእቴጌ ምንትዋብ ቤተ መንግሥት በልዝብ ድንጋይና በኖራ አሸብርቋል። ባለሙያ በሚለው ስም የሚወደሱት እቴጌ ለውበት የሚሰጡት ዋጋ ከፍ ያለ መሆኑን ይሄ ውብ ቤተ መንግሥታቸው ሲመሰክር ይኖራል። ኪነ ሕንፃው ስለ ውበቱ ብዙ ተብሎለታል። የቀደሙትን ቤተ መንግሥቶች ልምድ ቀምሮ በዐይነቱና በውበቱ ልዩ ሆኖ ታነጸ። ከእንጨት የተሠሩት የመስታወት በርና መስኮቶች ይህንን መሳይ ይዘት የያዙት በኢጣሊያ ወረራ ወቅት ነው። በኢጣሊያ ወረራ ቀድሞ የነበሩት የእንጨት በርና መስኮቶች በመስታወት ተቀየሩ። ከ1925 እስከ 33 በነበሩበት ጊዜ ይሄን ግቢም ልክ እንደ ሚሊተሪ ሄድኳርተር ይጠቀሙበት ስለነበረ ብዙ የተለያዩ እድሳቶች አድርገዋል። እቴጌ ምንትዋብን ቤተ መንግሥት የተለየ የሚያደርገው የሕንፃው ላይ ቅርሶቹና የመስቀል ምልክቶቹ ናቸው። በአብዛኛው የምንትዋብ ቤተ መንግሥት እዚህም ያለው ቁስቋምም ያለው ሂደን እናየዋለን። በጣም ለየት የሚያደርገው በሮቹና መስኮቶቹ ላይ በጎንደር መስቀል ያሸበረቁ ናቸው። ከምዕራቡ ግንብ ግድግዳ ስር የጀግኖች መጋጠሚያ የትዕይንት ቦታ አለው። የቀደመ ስማቸው ወለተ ጊዮርጊስ ነበር። ምንትዋብ ያሏቸው ባለቤታቸው አጼ ባካፋ ናቸው። ስማቸውም ስራቸውም ከውበት ተቆራኝቶ ቀረ። ከቤተ መንግሥቱ በምሥራቅ በኩል የእቴጌይቱ የጸሎት ቤት ነበር። ከጸሎት ቤቱ በታች ደግሞ መዋቢያ ቤታቸው ይገኝበታል።
እንዳጽ ኢያሱ ብርሃን ሰገድ ዜና መዋል መጋቢት 15 ቀን 1740 ንግስት ቴጌምን ትዋብ ጎንደር ለቀው በካማራ በኩል ሲመጡ እናታቸው ሌሊት እንኳን እየተቀበሏቸው ከእናታቸው ጋር ሆነው ደቅደስ የታረፉ ይላል ዜና መዋሉ። እቴጌምን ትዋብ ናርጋ ስላሴ ያረፈበትን ቦታ እንደተመለከቱ ቤተክርስቲያኑን ለማሰራት ወዲያውን ወሰኑ። እንደ ናርጋ ስላሴ መረጃ ቤተክርስቲያኑ ተሰርቶ ያለቀው ከአጼ ኢያሱ ብርሃን ሰገድ ሞት በፊት በ1746 ዓመተ ምህረት እንደሆነ ለመረዳት ይቻላል። ናርጋ ማለት ማር ማለት ነው። ማር በንብ ተከቦ ይኖራል። ናርጋ ስላሴ በቅዱሳን ሲሉ ስም ሰጡት። ናርጋ የጎንደር ዘመን የኪነ ህንጻ አሻራ ያረፈበት በጣና ደሴቶች ከሚገኙ ታሪካዊ መካናት አንዱ ነው። ቴጌምን ትዋብ ናርጋ ስላሴን አሳንጸው በስጦታን በሽብሽውታል። ዛሬ ናርጋ ስላሴ ልዩ ከሚያደርገው አንዱ የሆነው የዚያን ዘመን የግድግዳ ላይ ቅዱሳት ስዕሉን በግሩም ሁኔታ ያሰሩትም እቴጌምን ትዋብ ናቸው። እቴጌምን ትዋብ በጎንደር ዙሪያና በብዙ አካባቢዎች በርካታ አብያተ ክርስቲያናትን አሳንጸዋል። ናርጋ መጠሪያቸው ሆኖ ከስማቸው ጋር ይኖራል። ለመጀመሪያ ጊዜ በ1943 በአጼ ኃይለ ሥላሴ እድሳት የተደረገለት ይህ ታሪካዊ ቤተ ክርስቲያን የጣና ደሴቶች ጌጥ ከሚባሉት አንዱ ሆኖ ይኖራል። ታሪክ ብዙ የሚመሰክርላቸው ንግስት የታሪክ አሻራዎች እየፈለግን ነው። በነገስታቱ መናገሻ ቅጥር ግቢ ከሚገኘው የእቴጌምን ትዋብ ቤተ መንግስት ቆመን የእቴጌይቱን የግንባታ ጥበብ የመምራት ብቃት እያየን ነው። የምንትዋብ ግንብ በውበት ልብ የሚገዛ ድንቅ አሰራር አለው። በዘመናቸው ወደ ኢትዮጵያ የመጡ የውጭ ሀገር አሳሾችም ስለ እቴጌምን ትዋብ ብዙ ብለዋል። እንግዲህ በተለየ በምንትዋብ ጊዜ ከነበሩት የውጭ ጸሐፍት መካከል ጀምስ ብሩስ ነው። ጀምስ ብሩስ እንደሚታወቀው የስኮቲሽ ትራቭለር ነው። በምንትዋብ ዘመነ መንግስት ጊዜ ነው የመጣው። ወደ ኢትዮጵያ ለመምጣት ትልቁ ዓላማው የነበረው እንግዲህ የአባይን ምንጭ ለማግኘት ነው እና ብሩስ ከዚህ በነበረበት ጊዜ በዚህኛው ቤተ መንግስት ሳይሆን ቁስቋም ካለው ቤተ መንግስት ወደ 5 ዓመት ኖሯል። 5 ዓመት በኖረበት ጊዜ ከተመልሶ ከሄደም በኋላ ብዙ መጻሕፍት ጽፏል። የታላቁ መካነ ቅርስ ቅጥር ግቢ አንድ ሞገስና በተሻለ ይዞታ ከሚገኙ ቤተ መንግስቶች የሚቆጠረው የእቴጌምን ትዋብ ህንጻ ከሌሎቹ ቤተ መንግስቶች ፈንጠር ብሎ ይገኛል። እቴጌምን ትዋብ ዘመን እዚህ በደማቁ ቢጻፍም የታሪካቸው የፍጻሜ ስፍራ አይደለም።
እንደ ተገይቱ አሻራቸውን ተከትለን የስደት ጉዞ እንጓዛለን። አሁን ከምንገኝበት የቤተ መንግስቱ ክፍል ምራባ ያቅጣጫ 5 ኪሎ ሜትር እንጓዝ። በአንድ ኮረብታማ ስፍራ ከፍ ብሎ የኖረ የእቴጌይቱን የታሪክ አሻራን ጎበኛለን። ጉንደር ስትነሳ ካቢያተ መንግስታቱ ቅጥር ግቢ ውጪ አያሌ ቅርሶች ከነገስታቱ ሳይነጠሉ ይቆጠራሉ። እንደ ታላቁ ደብረ ብርሃን ስላሴና እንደ አጼ ፋሲለደስ ጥምቀተ ባህር ሁሉ በጎንደር አንድ ኮረብታ ሌላ ከዓለም ቅርስነት ቁጥር የገባ የታሪክ አሻራ አለ። ቴጌምን ትዋብ ብቸኝነትን ያሸነፉበት በርካታ ታሪኮች የተከናወኑበት የመልካ ምድር ብቻ ሳይሆን የታሪክና የጥበብ ማንባ ነው። በአጼ ኃይለ ሥላሴ ዘመን በዚህ መልኩ የታደሰችው ጉስቋም ቤተ ክርስቲያንና ቤተ መንግስት የተሰራው በእትዬ ምንትዋብ በ1733 ዓመተ ምህረት ሲሆን እትዬ ምንትዋብ ከቤተ መንግስቱ ወጥተው እዚህ ሊሰሩበት የቻሉበት ምክንያት ለእመቤታችንም ትልቅ የሆነ ፍቅር ነበራቸው። እንዲሁም ከቤተ መንግስቱ ወጥተው ወደዚህ መምጣታቸው ስደትን ስለሚያስታውሳቸው የእመቤታችንን የስደት ሁኔታ አስታውሰው ቅዱስ ቁስቋም ቤተ ክርስቲያን ብለው የእመቤታችን ቤተ ክርስቲያን አሰርተዋል። ከዚህ ቤተ ክርስቲያን ጀርባ ቤተ መንግስታቸውን አሰርቷል ማለት ነው። ጉንደሬ ደረሰ ወደ እቴጌው አሻራዎች አልመጣሁም ወይም ቁስቋም ቅጥር አልደረስኩም ካለ ብዙ ነገር ቀርቶበታል። የቁስቋም መካነ ቅርስ በከፍተኛ ስፍራ ላይ ያረፈ ነው። አሻግሮ የቤተ መንግስቱን ቅጥር ያሳያል። ተራሮች የከበቧት ጎንደር በጀርባዋ ተኝታ አይን የምትገባበት አምባ። የተለያዩ ታሪካዊ ኪነ ህንፃዎች ሰብሰብ ብለው ይታዩበታል። የጥንቱ ማማ ጣና ሐይቅን ጭምር የሚያሳይበት የእቴጌ ምንትዋብ ባለ አንድ ፎቅ የቤተ መንግሥት ፍራሽ። ቤተ ክርስቲያን መግባት በማይችሉባቸው ጊዜያት ገለል ብለው በጸሎት የሚያሳልፉበት ውብ ህንፃም ፈርሶ ይታያል። ጀምስ ብሩስ በኢትዮጵያ ታሪክ ከተሰሩት ውቧና ድንቋ የሚላት ቁስቋም ደብረ ፀሐይ በታሪካዊ ህንፃዎቹ ተከባለች። የቁስቋሙ የእቴጌ ምንትዋብ ቤተ መንግሥት እንደ ፋሲል ግቢው ኪነ ህንፃ ሁሉ ውበትና ቅርጽ ላይ አተኩሮ የተገነባ ነው። የእቴጌ ምንትዋብን የታሪክ አሻራ የተከተለ እዚህ ታሪካዊ ስፍራ ይደርሳል። ጎንደር ቁስቋም ሺኖ አዳራሽ። ይህችን የእቴጌ ምንትዋብ የግብር አዳራሽ ነው። ይህ የግብር አዳራሽ የሺኖ አዳራሽ በመባል ይታወቃል። የመጀመሪያው ጀምስ ብሩስ ለአምስት ዓመት ያህል ሲኖር የንግሥት ምንትዋብ ልጆች አስቴር፣ አልጣሽ፣ ወለተ እስራኤል ይባላሉ። ከሶስቱ ልጆች አንዷን መርጠ ማግባት ትችላለህ ብለው ንግሥት ምንትዋብ ፈቀዱለት። አስቴርና ግብቶ አንድ ሴት ልጅ ወለደ። 80 ቀን ሲሞላ ካህናቶቹን ክርስትናን ሲባሉ አናነሳም፣ ለምን ሲባል የፈረንጅ ልጅ አናጠምቅም ብለው ከለከሉ። በዚህ ሰዓት እንዴት የልጅ ልጅ መጠመቅ የለባትም ይሉና
ንግስትም ትዋብ ክርስትናው እንዲያነሳ አዟቸው ሲያዟቸው ድግስ የለው ንግዚ የቀረበላቸውን እየበሉ እየጠጡ አንበላም እንዳይሉ ንግስት ናቸው እንዴት ይምግበልተን ቀራለን ለምን በቅን ያን ነግራቸው ይሉና ንግስትም ትዋብን መናገር ሲፈልጉ ለዚህ ቤተ መንግስት ስራ ላይ አራት አይነት እንጨት ነው የተጠቀሙ የዝግባ የወይራ የግማርዳ የደንበቃ እንጨት ንግስትም ትዋብ ይሄ ቤተ መንግስት የተሰራበት እንጨት ምን ይባላል ስሙ ብሎ ጠየቋቸው እስከዛሬ አታውቁትም ልጆች የቤተ መንግስት የተሰራበት እንጨት ግማርዳ ይባላል አሃ እነቱም ግማርዳ ብሎ ተሳሳቁ ስተረጎሙት ግማርዳ ብላችሁ ወደ ቤት መጥቶ ሲያስቡት ስድብ ነው ግማርዳ ያሉ ብለው ሌላ ጊዜ የሰባከብት ያርድና የወይን ጠጅ በጋን ያቀርቡና ሁሉም ካነ 150ውንም ደፍተራ ወደ ምግብ አዳራሽ ይጠሩና አሁን ግቡ ብሉ ጠጡ መውጣት መግባት ግን አይቻልም ብለው ዘበኛ ቆሙ ገብተው ስለስተጡ ሽንታቸው መጣና እንውጣ ሲሉ ዘበኛ ላሸጣመ በዚህ ሰዓት የ150ው ደፍተራ አለቃ አለቃ ኢሳያስ ይባላል ንግስትም ትዋ ወደ ምግብ አዳራሹ ሲገቡ ጤና ይስጥልኝ ብለው ቀድሞ ገውን ታጥቆ ቆሙና እንዲሁ ቆመው እንዳሉ አንድ ጥያቄ አለ ነው ጥያቄያችን እንዲያው 500 እና 500 ባንድ ላይ ይሆን ስንት ይሆናል አልጆች ይሄማ ሽናዋ ሽናው ከተባለ ተፈቀደልን ብለው ምግብ አዳራሹ ላይ ሽንታቸው ሸልበት ይባላል ያው ልጅ ነው ዛሬም የጎንደር ትዝታ ማዕከል ይሆን ዘንድ ያደረገው በዘመኑ ያስተናገዳቸው ታሪኮች ናቸው። የሽናው አዳራሽ አሰራር የግድግዳው የግንባታ ጥበብ እንኳን ያኔ ዛሬ ያፈዛል። አሰግር ተስፋዬ የተባሉ የቱሪዝም ባለሙያ ጎንደር የአፍሪካ መናገሻ በሚለው መጽሐፋቸው በዚህ ያለው የቴጌይቱ ቤተ መንግስት ህንፃ ከፋሲል ግቢው የአጼ አድያም ሰገድ ኢያሱ ቤተ መንግስት ጋር ይመሳሰላል ይላሉ። መስኮቶች ላይ የጎንደር አክሱም ይላል ያለው መስቀል መጀመሪያው በር አርክ ላይ አባ ሳሙኤል አሉ። አባ ሳሙኤል ማለት ወንድባ ገዳም ነው የቆረቆረው። ሁለተኛው በር ላይ ድሮ ጳጳስ ወደ ኢትዮጵያ የሚላከው ከግብጽ ነው። ግብጻዊ አቡነ ዮሐንስ። ከላያቸው ላይ የላሊበላ መስቀል አለ። አፍራጃ አንበሳና ዝሆን አለ። ያችኛዋ ሰርክ ላይ የንግስት ምትዋብ ሰገነት መናፈሻ። ከዛ ከወጡ ደብረ ብርሃን ስላሴ፣ ፋሲል ግንብ፣ ሁሉም እንትኖች ይታያሉ ማለት ነው። ቤተ መንግስቶች እና መናፈሻቸው ከታች የጠጅ ማቀዝቀዣ አለ። እንደ ፍሪጅ ይጠቀሙበት ነበር። ሕጸጼ ዳን እንዲሆን ያሰቡት እቴጌ ምንትዋብ ይህንን ቤተ መንግስት ሲያሰሩ በየቀኑ 1000 ሰው የግንባታ ስራው ላይ ሲውል 500 ሰዎች በግንባታው እንዲሳተፉ 500 ሰዎች ደግሞ ስህተቱን ከስር ከስር እየተመለከቱ እንዲያርሙ በማድረግ አሳንጸውታል። እዚህ በጣም የተደሰቱበት ጊዜ ነው የነበረው። ምክንያቱም ቅድም እዛ ጋር እንደነገርኩ እቴጌ ምንትዋብ የቤተ መንግስት ውስጥ የፈትል አዳራሽ አሰርተዋል። እዚህ ጋር ከዚህ ከሽናው አዳራሽ ጎን ደግሞ እዚህ ሴቶችን የሚያሰለጥኑበት ባልትና የሚያሰለጥኑበት አዳራሽ ነበረ። አሁን ፈርሶ ነው እንጂ ምንድነው ባልትና የወጥ አሰራር ብዙ የሴቶች ሙያ የሚያሰለጥኑበት የሴቶች የሚያሰለጥኑበት የነበረ አዳራሽ ነው። ፀሐይና ዝናብ እየተፈራረቁበት ከጉዳቱ ሳይታከም ዛሬም ቆሞ የሚገኘው የሽናው አዳራሽ ለዚያ ዘመን ሲመሰክር የእኛን ዘመን ይወቅሳል። በርና መስኮቶቹ አናት ያረፉት የመስቀል ጌጦች ከፋሲል ግቢው ቤተ መንግሥታቸው አሰራር ጋር ያዛምደዋል። የተወራለት ጥበቡና ድንቅ ውበቱን የእርስ በርስ ጦርነቶቻችን ውጤትም ሆነ የደርቡሽ ጥቃት ጨርሰው አላጠፉትም። ያጌጡ በርና መስኮቶቹ፣ የተዋቡ የግንብ ግድግዳዎች የዘመኑን የግንባታ ልቀት ያሳያሉ። የጎንደር ዘመን የታሪክ አሻራዎች ሲቆጠሩ እቴጌ ምንትዋብ እዚህ ያስቀመጡት አሻራ አንዱ ሆኖ በዓለም ቅርስ በክብር ስሙ ይጠራል። እዚህ ሙያ ክብር ተሰጥቶት የሙያ ትምህርት ተቋም እውን ሆኗል። እዚህ ቅጥር ታሪክ ተሰርቶ ተጽፏል። የእቴጌ ምንትዋብ የጥሞና ዘመን ታሪክ ሆኖ የሚነገርበት ታሪካዊ ስፍራ
በታሪካዊ የቁስቋም ኮረብታ መካነቅርስ ብዙዎቹ ታሪካዊ ግንባታዎች ተጎድተው ፈራርሰዋል። የግብር አዳራሹ በተሻለ ሁኔታ ቆሞ ቢታይም እሱም የመከራ ህይወት ይገፋል። ሽሆኖ የሰሩትን 100 ሚሊዮኖች ሆነን በመጠበቅ ከቅርስ ቱሪዝም አላተረፍንም። የወርቃማ ታሪካችን መናገሻ ቢሆንም ዛሬ አፈራስ በልተኑ ቅሪቱ ይወቀሰን ነው። የጀምስ ብሩስ ማረፊያ የቴጌቱ ጸሎት ቤትና ቤተ መንግስት ወደ ቴጌ ምንትዋብ ዘመን በመናብ የሚወስድ ያብነት ትምርት ቤት የሊቃውንቱ መናገሻ ጎንደር ሀገር በቀሉ የቤተ ክህነት ትምርት ስርዓት የሚታይባ ከተማናት። የቁስቋም ኮረብታ የትምርት አምባም ነው። ንግስት ምንትዋብ ያው እንደሚታወቀው ወደ 3400 ደብተራ ነበሩ ይባላል። በቤተ መንግስታቸው ውስጥ ያው የቅኔ ትምህርት፣ ያቋቋም ትምህርት፣ የድጓ ትምህርት፣ አዲሳት ብሉያት ትምህርት ይሰጥ ነበር እና ንግስት ምንትዋብ በዚህ በቤተ መንግስታቸው ዙሪያ ለሚኖሩ ለተማሪዎቻቸው ጠጅ ዘጋጅ ነበር፣ ምግብ ያቀርቡ ነበር። ብዙዎቹ የውጭ ጎብኚዎች ወደ ጎንደር አብያተ መንግስታት ለጉብኝት ሲመጡ የቁስቋምን መካነቅርስ ከታሪኩ አካል ስለማይነጥሉት ይጎበኙታል። በትክክልም ፋሲል ግቢ የደረሰ እንግዳ የምንትዋብን ቤተ መንግስት ጎብኝቶ ቁስቋም መካነቅርስ ካልደረሰ ይቆጫል። እዚህ የቴጌ ምንትዋብ የታሪክ አሻራ በአንድ ስፍራ ከበርካታ ታሪካዊ ግንባታዎች ጋር ይጎበኛል። ለሀገር ልጅ ሩቅ ነው፣ ለጎንደር ታሪክ የታሪኳ ትልቅ ክፍል በከተማዋ አንድ ስፍራ የሚገኝ ታሪካዊ መካነ ቅርስ። የቴጌ ምንትዋብ የታሪክ አሻራዎች ብዙ ናቸው። ሌላ ጊዜ ሌሎችን አሻራዎች አብረን እንፈትሻለን። ወደ ሌላው የኢትዮጵያ ምድር እንጓዝ።